የለሚኩራ ክፍለ ከተማ ወረዳ 14 ኗሪዋ ወይዘሮ ሃና ታደሰ ህይወቷን ለመቀየር ኑሮዋንም ለማሸነፍ የተለያዩ ስራዎችን ስትሞክር እንደቆየች ታስታውሳለች። ብዙ ነገር ሞክሬ ውጤታማ አልነበርኩም የምትለው ሃና በ2004 ዓ ም በ6 የወተት ላሞች የዛሬዋን ስራ ጀመረች። ወደ 2004 ላይ ወደ 6 ከብቶች ነበሩ። ከ6 ከብት አሁን ላይ ወደ 20 ደርሰናል። የሚታለቡ ከአራት ከብቶች በላይ ናቸው የሚታለቡ ያሉ። በወተት ላም የተጀመረው ስራ እያደገ መጣ። ከዚህ ጎን ለጎንም የጓሮ አትክልት ማምረትና እንቁላል ጣይ ዶሮዎች ማርባት ጀመረች። ዛሬ ላይ 2000 እንቁላል ጣይ ዶሮ በዘመናዊ መልኩ እያረባች መሆኑንም ሀና ትናገራለች። በእነዚህ የልማት ትሩፋት ውጤቶች የራሷና ቤተሰቧን ህይወት ከመደጎም አልፋ ምርቶችን ለአካባቢው ኗሪ በተመጣጣኝ ዋጋ ማቅረብ እንደቻለችም ትጠቅሳለች። 2 ዓመት ይሆነዋል። 2000 ዶሮ አለን። የምናገኘው እንቁላል ወደ 1700 1600 እናገኛለን። እንቁላል በቀን ማለት ነው። ባዛር ላይ እንወጣለን። ባዛር ሲመጣ ባዛር ላይ እንወጣለን። እንትን እንቁላል በዲስካውንት እናቀርባለን። የወተት ተዋጽኦ፣ ቅቤ የመሳሰሉትን እያቀረብን እንገኛለን። ገበያ ማረጋጋት ላይም እየሰራን ነው። መርሃ ግብሩን በማስፋትም ወደ ባልትና ስራ መሸጋገሯን የምትናገረው ወይዘሮ ሀና ኢኮኖሚያዊ ተጠቃሚነትን ከማረጋገጥ ባለፈም ለ30 ሰዎች የስራ እድል ፈጥራለች። የባልትና ውጤቶች ማለት ዳቦ ቆሎ ማምረት፣ ኩኪስ ማምረት፣ ቆሎ ማምረት፣ የቆሎ ይሄ የሚነፋ ንፌት አለ። የእነሱን ደግሞ ሪሳይክል አድርጎ ለከብቶቹ ማቅረብ፣ ይህን ነው እያደረግን ያለ ነው። ትምህርት ቤት ልጆችን የቻለ ትምህርት ቤት ላይ ያስተምራቸዋለሁ። ለባልትና ውጤቴም ሆነ ለምን የማከፋፍልበትን መኪኖች ጨምር ያለሁኝ። አገር አቋራጭም ሲኖትራክ ገዝተን እየሰራን ያለው እግዚአብሔር ይመስገን ጥሩ ላይ ነው። በመስራታችን ለውጥ ነው በየአመቱ እያገኘን ያለ ነው። ከኛም አልፎ ደግሞ በስራችን ወደ 30 የሚሆኑ ሰራተኞች አሉ። ልክ እንደ ወይዘሮ ሀና ታደሰ ሁሉ አቶ ሀሰን በሽርም ከዛሬ 9 ዓመት በፊት ነበር በአንድ የወተት ላም ስራ የጀመረው። አሁን ላይ 19 የወተት ላሞችን ጨምሮ 6000 ዶሮዎችን በማርባት ላይ ይገኛል። በ2008 አካባቢ ነው የጀመርኩት። በአንድ ላም ነበረ መጀመሪያ ስጀምር የጀመርኩት። አሁን አራብሳ አንድ 12 ላሞች አሉ። እዚህ አንድ 6-7 አሉ። ቀፎች አንድ 12 አካባቢ አሉ። ዶሮዎች ወደ 5-6 ሺህ አካባቢ አሉ። እንቁላል ጣይ ዶሮዎች ከነሱ በኋላ የጀመርኳቸው ማለት ነው። ፍየሎች አሉ፣ በጎች አሉ። በሌማት ትሩፋት መርሃ ግብር ተጠቃሚ መሆኑን የሚናገረው አቶ ሀሰን መኪናን ጨምሮ በርካታ ንብረቶችን ማፍራቱንም ገልጿል። ሰቦችን በአሪፍ ሁኔታ ልመራ እችላለሁኝ። እንደገና ደግሞ ያው ብዙ ነገሮች አንተ ይሄ ነው ብለህ ልትገልጻቸው የማትችል ነገሮች ተጠቃሚ ትሆናለህ። እኔ ሌላ ሀብት ኑሮኝ ልጆቼን ማገኘት ላደርግላቸው የማልችለውን ነገር ሁሉ ያገኛሉ። የእንስሳት ውጤቶችን ከስጋ ጀምሮ ከወተት ከእንቁላል ከምናምን ጀምሮ የፈለጉትን ፍላጎታቸው እስከተሟላ ድረስ ይህንን ያገኛሉ። ሌላ የወተት ማመላለሻም የራሴ ትራንስፖርት አለኝ፣ እንቁላልም የወተትም። አሁንም ደግሞ በቅርብ ያው መኖ ማቀነባበር ልጀምር ነው። የስራ እድል የተፈጠረላቸው ዜጎችም ራሳቸውና ቤተሰቦቻቸውን በኢኮኖሚ ከመደጎም ባለፈ በዘርፉ ሙያ መቅሰማቸውንም ተናግረዋል። ከብቶች ቁጥጥር ውስጥ ነኝ፣ መኖም ሰጣቸውን ነኝ፣ መንከባከባቸውን ነኝ። በአራት ቀን አንዴ ይታጠባሉ እና ደግሞ ዝም አሪፍ ነው፣ እግዚአብሔር ይመስገን። ቤተሰቤንም እየረዳው ነው። ያው አሁን ላይ እዚህ ጋር በመስራቴ ለልጆቼም ለራሴም ብዙ ነገር ለውጥ አድርጌያለሁ። ቀጣይም የተሻለ ነገር ከዚህ የበለጠ ማግኘት እንደምችል አምናለሁ። የሌማት ትሩፋት መርሃ ግብር የዜጎችን የምግብ ዋስትና ለማረጋገጥ አስተዋጽኦ ከማድረጉም ባለፈም ህብረተሰቡ በቀላሉ እንቁላል፣ ወተት፣ ማርና አትክልት በማምረት እንዲጠቀም እድል ፈጥሯል።